በሱዳን ጦርነት ከተቀሰቀሰ ከ25 ቀናት በኋላም ውጊያው እንደቀጠለ ሲሆን ተፋላሚዎቹ ወገኖች ግጭቱን ለማቆም የመደራደር ፍላጎት እንዳላቸው የሚጠቁም ምንም አይነት ምልክት አይታይም በቅርቡ በናይሮቢ ጉብኝት ያደረጉት የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ ቃል አቀባይ አቪና ሻምዳሳኒ ከአሜሪካ ድምጽ ጋር በነበራቸው ቆይታ ሁኔታው እጅግ አሳሳቢ መሆኑን ተናግረዋል የተኩስ ማቆም ስምምነቶች አሉ ለተወሰነ ያህል ረፍትና መረጋጋትም ምክንያት ሆኗል ሰዎች ከቤታቸው መውጣትና አካባቢያቸውን ጥለው ለመሸሽም ችለዋል ነገር ግን የአየር ጥቃቶቹ አሁንም እንደቀጠሉ ናቸው አርኤስኤፍ የፕሬዝዳንት ህንፃዎችን ሳይቀር ለወታደራዊ አላማ መቆጣጠሩን እንደቀጠለ ነው ለመሸሽ የሚሞክሩ ሰዎችም በመንገድ ላይ የጸጥታ ስጋት ብቻ ሳይሆን ዘረፋም ይደርስባቸዋል ከፍተኛ የመድኃኒት የምግብና የነዳጅ እጥረት አለ ሁኔታው እየተባባሰ ወደ ከፍተኛ ግጭትም እያመራ ነው ግጭቱ አካባቢው ላይ ባለ ሙሉ ቀጠና እና ከዛም ባለፈ ጉዳት የማድረስ አቅም አለው በማለት ለአሜሪካ ድምጽ አስተያየታቸውን የሰጡት ደግሞ ዋሽንግተን ዲሲ በሚገኘው አሜሪካን ዩኒቨርሲቲ አለም አቀፍ ፖለቲካ የሚያስተምሩት ኩዋኩ ነዋማህ ናቸው ሱዳን ሰባት ጎረቤቶች አሏት ሁሉም ደግሞ በተወሰነ ደረጃ አለመረጋጋት አለባቸው ስለዚህ ይሄ ግጭት በደቂቃ ውስጥ ቀጠናዊ ሊሆን ይችላል ቀይ ባህርን ተሻግሮ ወደ ሳውዲ አረቢያ ና የመንም ሊዛመት ይችላል ስለዚህ በዚያ ቀጠና ውስጥ ሊበላሹ የሚችሉ በጣም ብዙ ነገሮች አሉ የሱዳን ጦርና የፈጥኖ ደራሽ ድጋፍ ሰጪ ኃይሎች ተወካዮች በሳውድ አረቢያ የወደብ ከተማ በሆነችው ጅዳ ሲገናኙ ቆይተዋል የዚህ ውይይት ዋነኛ ዓላማ ግጭት ማቆም የሚያስችል የሰላም ስምምነት ላይ ለመድረስና ሰፊ ለሆኑ ውይይቶች መሰረት መጣል ቢሆንም በዩናይትድ ስቴትስ የሰላም ተቋም የአፍሪካ ዳይሬክተር የሆኑት ሱዛን ስቲጋንድ ሱዳን በሲቪል ወደሚመራ መንግስት መመለሷን የሚመለከት ስጋት አለ ይላሉ ብዙ ሰዎች ማንኛውም የወደፊት ፖለቲካ ውይይቶች ማዕከል ሊሆኑ የሚገባቸው ና በሱዳን ውስጥ ለደረሰው ሰብአዊ ቀውስ ምላሽ ለመስጠት ግንባር ቀደም ተሰላፊ የሆኑ ሲቪሎች ዜጎችና የፖለቲካ አመራሮች ሚና ዙሪያ ጥያቄዎችንና ስጋቶችን ገልጸዋል አርሴፍ በመባል የሚጠራው ፈጥኖ ደራሽ ድጋፍ ሰጪ ሀይሎች መሪ የሆኑት ጀነራል መሐመድ ሀምዳን ዳጋሎ በቅርቡ በትዊተር ገጻቸው ላይ ባስተላለፉት መልእክት እሳቸውም ሆኑ አርሴፍ ለዲሞክራሲ ና በሲቪል ወደሚመራ መንግስት ሽግግር ያላቸውን ቁርጠኝነት ገልጸዋል ተቀናቃኛቸው የሆኑትና የሱዳንን ጦር የሚመሩት ጀነራል አብዱልፈታህ አልቡርሃን ግን እንደዚህ አይነት ቃል አልገቡም ሆኖም ዳጋሎና ቡርሃን እንደ አውሮፓያን አጣጠር በ221 ዓ ም በሲቪልና ወታደራዊ ጥምረት ይመራ የነበረውን መንግስት ለመጣል ተባብረዋል በሱዳን እየተካሄደ ያለው ግጭት በርካቶችን ወደ ጎረቤት ሀገር እንዲሄዱ ያደረገ ሲሆን ብዙ ሱዳናውያን ከጥቂት አመታት በፊት በተካሄደ የእርስ በርስ ጦርነት ምክንያት በርካቶች ጥለው ወደ ሸሹት ደቡብ ሱዳንም ተሰደዋል ደቡብ ሱዳን የሚገኘው የተባበሩት መንግስታት የስደተኛ መርጃ ድርጅት ቃል አቀባይ ቻርሎቴ እንደሚሉት አሁን በርካቶች ወደ ሀገሪቱ ለመመለስ ተገደዋል እስካሁን ወደ 45 የሚጠጉ ሰዎችን መዝግበናል ነገር ግን ቁጥሩ ከዛም በላይ ሊሆን ይችላል ለሁለተኛ ጊዜ መፈናቀልም አሳዛኝ ነገር ነው በእርስ በርስ ጦርነቱ ወቅት በሱዳን የተሻለ ደህንነት ለማግኘት ነበር የተሰደዱት አሁን ደግሞ መልሰው ወደ ደቡብ ሱዳን እየተሰደዱ ነው ቃል አቀባዩ አክለው ብዙዎች በላይኛው አባይ ወደሚገኘው ደቡብ ሱዳን ለመሻገር በእግር በአውቶብስ ወይም በአህያ የሚጎተት ጋሪ በመጠቀም ረጅም ቀናት መንገድ ላይ ማሳለፋቸውን ይገልጻሉ እጅግ ደክመውና ተርበው እንደሚደርሱ በመግለጽም የስደተኛ ምርጫ ተቋሙ በድንበር ላይ የአስቸኳይ ጊዜ እርዳታ እየሰጠና ሰዎቹን ሬንክ ወደ ተባለች ከተማ እያጓጓዘ መሆኑን አስረድተዋል ሆኖም ይላሉ ሆልኩዊስ ሬንክ ያለው አቅምም ውስን በመሆኑ ሰዎቹ ከዛም እንዲነሱ ዩንችሲር ያበረታታል በማሪያ ማዲያሎ ለቀረበው ዘገባ ስመኝሽ የቆየ ዋሽንግተን ዲሲ